ውድ ተከታታዮችና ተመልካቾቻችን ዛሬ የምናቀርብላችሁ የሰቆቃ ምድር ፍልስጤም በሚል ርዕስ አስናቀው ሲሳይ ተገኘ ካዘጋጀው መጽሐፍ ላይ ይሆናል። ሐሳቦቹ የደራሲው ናቸው። ሰብስክራይብ በማድረግ ቤተሰብ እንድትሆኑ እንጋብዛችኋለን። የሰቆቃ ምድር ፍልስጤም የእንግሊዝ ቃል ኪዳንና ክህደት። እንግሊዝ የአረብን ነጻነት ለማክበር በአንድ በኩል ቃል የገባች ቢሆንም በሌላኛው ደግሞ የይሁዳን መንግሥት ለመመስረት በቅድስት ፍልስጤም አገር ሥራ ጀምራ ነበር። ይህ የእንግሊዝ አቋም ሁልጊዜም የምትታወቀው በመርዝ የተለወሰ ሥራዋን ከሠራች በኋላ ለሚያስከትለው ችግር ምንም ግድ የሌላት በመሆኑ ነው። እንዲህ አይነቱ የእንግሊዝ የተንኮል ትብተባ በዓለም ላይ የሚታወቅና በአፍሪካ፣ በኤዥያ፣ በላቲንና በመካከለኛው ምስራቅ የታየና የተረጋገጠ ነው። በዚህም ረገድ እንግሊዝ የራሷን ጥቅም ለማስጠበቅ የከፋፍለህ ግዛ አይነቱን መንገድ የምትጠቀም ሲሆን በቅኝ ግዛት ጊዜ ግብፅን የመካከለኛው ምስራቅ መቆጣጠሪያ ዋና ማዘዣ ጣቢያ አድርጋለች። በዚህ ወቅት ነው እንግሊዝ የስዊዝ ቦይን ከራሷ ጥቅም አንጻር የከፈተችው። በጊዜው ብቸኛው አውሮፓዊ አገር መካከለኛው ምስራቅን መቆጣጠር የቻለች አገር እሷው ናት። የኦቶማን ግዛት ኩዌት፣ ባህሬን፣ ኳታር፣ ኦማን፣ ሀድራሙት እና አረቢያን ግብፅን፣ ፍልስጤምን ተቆጣጥራ ነበር። እንግሊዝ ለራሷ ጥቅም ለማስከበር በአንድ አገር ውስጥ የምትጠቀምባቸው የተንኮል አካሄዶች በአንድ በኩል በወታደራዊ ኃይል፣ በሌላ በኩል በዲፕሎማሲያዊ ግንኙነትና በገንዘብ ኃይል፣ በጉቦ በመደለል ማለት ነው፣ አንድን አገር በመከፋፈልና በመበተን ችሎታዋ ትታወቃለች። የእንግሊዝ ከፍተኛው ፍላጎቷ የኢራቅን ዘይት መቆጣጠር ሲሆን ከዚህም ከነበራት ብርቱ ፍላጎት የተነሳ የፍልስጤም ግዛት የነበረውን የሃይፋን ወደብና አብዛኛውን ኢራቅን በመያዝና ወደ ሜዲትራንያን ያለምንም ችግር የኢራቅን ነዳጅ ለሌላው ዓለም የምታደርስበትን የንግድ መስመርና ነፃ የመርከብ ትራንስፖርት አገልግሎት መጠቀም የምትችልበትን መንገዶች በማስተካከል አካባቢውን በቻለችው መንገድ ሁሉ መቆጣጠር ችላለች። እንግሊዝ የኦቶማን ቱርክና የአረብ ንጉሶች ጦርነት በእጅጉ ምቹ ሆኖላታል። በተለይም ሁለቱ ኦቶማንና አረቦች እንዲዋጉ ለማድረግ አረቦችን ማገዝ ጀምራና ጥሩ የዲፕሎማሲ ግንኙነት ለማድረግ ተችሏት ነበረ። አረቦቹ እንግሊዝን እንደ ጥምር ጦር አድርገው ወስደዋት ነበር። ነገር ግን እውነታው አረቦች ብቻቸውን የኦቶማን ቱርክን ጦር አባረው ማስወጣታቸው የሚታወቅ ነው። የአረብ ጦር ወደ ሰሜን አቅጣጫ ኦቶማንን እያባረረ ሲያመራ የእንግሊዝ ጦር ድብቅ ዓላማውን ለማሳካት ወደ ፍልስጤም ወደቦችና ሞሱል ኢራቅ ነበር ያቀናው። በመቀጠልም በጸደይ ወር 1917 የእንግሊዝ ጦር ወደ ፍልስጤም ግንባር ደርሶ ነበር። በአውሮፓ ውስጥ በነበረው የመጀመሪያው የዓለም ጦርነት እንግሊዞች ጀርመኖች ከያዙባቸው ይዞታዎች ላይ ትንሽ ግዛት ብቻ ነበር ማስመለስ የቻሉት። ብዙም አልቀናቸውም ነበር። ያም ሆኖ የጠቅላይ ሚኒስትር ለውጥ በማድረግ ሎይድ ጆርጅ መሪነቱን በእንግሊዝ ያዘ። አሜሪካ በመጀመሪያው የዓለም ጦርነት ጣልቃ ገብነቷን ባለማሳየቷ ግራ የተጋቡት እንግሊዞች አዲሱ የእንግሊዝ ጠቅላይ ሚኒስትር ሎይድ ጆርጅ ጠንካራና አሜሪካንን ለማሳመን የሚችል መሪ እንደሆነ ግምቶች የሰጡት ሰው ነበር። ጽዮናዊነት የተመሠረተው በዚሁ ወቅት አካባቢ ይሁን እንጂ ዋናው መሥሪያ ቤቱ በጀርመን በርሊን አድርጎ ጽዮናዊነት ዛየኒዝም የተጠነሰሰው 1880ዎቹ አጋማሽ ነበር። የይሁዳ ጽዮናውያን የተማሩትና በንግድ ሥራ የተሰማሩት የህብረተሰብ ክፍሎች በጀርመን የውጭ ጉዳይ ሚኒስቴር ካይዘር ቢሮ ጥብቅ ግንኙነት ነበራቸው። ጽዮናዊነት እንደ ቡድን የተመሠረተው ቬርሱሽ የተባለ ቡልጋሪያዊ ይሁዳ የይሁዳ መንግሥት ጁዲያን ስቴት የተባለ መጽሐፉን በ1880ዎቹ መጨረሻ አሳትሞ በመበተን ለይሁዳውያን ዘሮች ሁሉ በአውሮፓና በኒውዮርክ ካዳረሰ በኋላ ነበር። የተማሩትም ይሁዳዎች በጀርመን፣ በኦስትሪያና በራሽያ የይሁዳ መንግሥት ለመመስረት ፍላጎታቸውን ባሳዩ ጊዜ በጀርመናውያን፣ በኦስትሪያና በራሽያውያን የነበረው ጥላቻ በፍጥነት እያደገ እንዲመጣ አድርጎታል። በተመሳሳይ መልኩ በሁሉም አውሮፓ ጸረ ሴሜቲክ እንቅስቃሴዎች በከፊል እየታየ የመጣበት ጊዜ ነበር።
በተለይም ኦስትሪያ ጀርመን ፈረንሳይ ይበልጡንም በምስራቅ አውሮፓ ሀገሮች በፖላንድና በራሻ በ19ኛው ክፍለ ዘመን መጨረሻ ላይ ጥላቻው ጎልቶ የታየበት ጊዜ ነበር በራሻ ብዙ ከተሞች ሆቮቬት ጽዮን የጽዮናዊ ወዳጆች በሚል ይሁዳውያን ገንዘብ በማሰባሰብ ጽዮናውያንን በመርዳትና በማገዝ የኢሚግሬሽን ቅኝ ግዛት በሚል መርህ በመካከለኛው ምስራቅና በአፍሪካ እንዲሰፉ ቅስቀሳና ከፍተኛ ጥረት ማድረግ ጀምረው ነበር በጊዜው ከአፍሪካ ኡጋንዳና ደቡብ አፍሪካ በፕሮግራም የተካተቱ ቢሆንም ሁሉም የእንግሊዝ ቅኝ ግዛት የነበሩ የአፍሪካ ሀገሮች ሁሉ በአይን ስር የገቡ ነበሩ በጊዜው ይሁዳውያን በአውሮፓ ለመኖር ከፍተኛ ስጋት የፈጠረባቸው በመሆኑ የራሳቸው መንግስት እንዲፈጥሩና የበታችነት ስሜታቸውን ለማጥፋት ጥረትና ህብረት አድርገዋል በዚህም ህብረታዊ ጥረታቸው የብዙ አውሮፓ ሀገሮችን ባላወቁትና ባልተጠነቀቁበት ሁኔታ ሀብታቸውን መዝብረዋቸዋል በጊዜው የይሁዳ ተጠሪ በእንግሊዝ ሀገር የነበረው የእንግሊዝ መንግስት የኦቶማን ቱርክ ሽንፈት እስከገጠመው ድረስ ይሁዳዎች በፍልስጤም እንዲሰፍሩ ቅስቀሳና ውትወታ ያደርግ ነበር የእንግሊዝ መንግስት በ1917 አጋማሽ ላይ ጽዮናውያን የራሳቸው መንግስት እንዲኖራቸውና ለአንደኛው የዓለም ጦርነት እንግሊዝ ተባባሪ ጦር በመካከለኛው ምስራቅ ለመፍጠር በሚዘገጃጁበት ወቅት ላይ እያሉ የመጀመሪያው የዓለም ጦርነት ተጠናቀቀ በህዳር 2 1917 የእንግሊዝ ጦር የፍልስጤም ግዛትን በከፊል ተቆጣጠረ በጊዜው የእንግሊዝ ወራሪ ኃይል ፍልስጤሙን ከአረቦች ጋር ነፃነታቸውን አስጠብቄ እሰጣችኋለሁ ብሎ ቃል ገብቶ የነበረ ቢሆንም የአካባቢ አገር አረቦችን ግን የተጠቀማባቸው የኦቶማን ቱርክ ስር የነበረውን የአካባቢ የበላይነትና ቅኝ ግዛት ለማስለቀቅ ብቻ እንጂ አረቦችን ለመርዳት አለዚያም ቃል የገቡትን የራሳቸውን አስተዳደር እንዲመሰርቱና ነፃ መንግስት እንዲሆኑም አልነበረም በዚህ ጉዳይ ላይ የእንግሊዝ ክህደት ጎልቶ ከታዩባቸው ጉዳዮች አንደኛው ያደርገዋል የኦቶማን ቱርክ ጦር ለቆ በወጣበት ጊዜ ፍልስጤማውያን አክብረውና ጠብቀዋቸው በአንድነት የሚኖሩ የይሁዳ ማህበረሰብ አባላት በፍልስጤም ግዛት ነበሩ የያዙትም መሬት በፍልስጤማውያን ሳይቀር ተለይቶ እና ተከብሮ እንደኖረ የሚታወቅ ነው የነበሩት የአይሁዳውያን ቁጥር በጣም አናስታና 3000 የማይሞላ ነበር እነዚህም ነዋሪዎች ያለምንም ክፋትና ጥላቻ አብረው በአንድ ፍልስጤም ስር ያለ ልዩነት በአንድነት የሚኖሩ ፍልስጤማውያን ይሁዲዎች ነበሩ እንግሊዞች ኢየሩሳሌምን ከተቆጣጠሩም በኋላ የዓለም አቀፍ የጽዮናውያን ኮሚሽነር መሪ በ1918 ሚያዝያ ወደ ፍልስጤም መሬት በመምጣት ብዙ ነገሮችን ከእንግሊዞች ጋር በመሆን ሲያደራጅ ነበር ከጊዜ በኋላም የሂብሩ ዩኒቨርሲቲ በፍልስጤም ምድር ለመመስረት የሚያስችለውን እቅድ ዘርግቷል በ1917 የኦክቶበር አብዮት በፈነዳበት ጊዜ ጥቂት ይሁዳዎች በሶቪየት ህብረት የፖለቲካ ስልጣን ይዘው ነበር ይህም ለእንግሊዝ ጠቅላይ ሚኒስትር ወደፊት በፍልስጤም የሚመሰርተው የይሁዳ መንግስት ወደ ኮሚኒዝም እጅ እንዳይወድቅ በመስጋቱ የይሁዳን መንግስትና ግዛት በፍልስጤም ምድር ለመመስረት ያቀዱትን እቅድ ለማሳካት ሲባል የገቡትን ቃል ሙልጭ አድርጎ በመክዳት ጽዮናውያንን አዝሎ ማስፈሩንና ማደራጀቱን ለማሳካት መሯሯጡን ተያያዘው የእንግሊዝ ጦር ቅድስት ፍልስጤም ኢየሩሳሌምን የተቆጣጠረው ታሳስ 11 1917 ነበር በጊዜው የነበረው ንጉሥ ሁሴን ከእንግሊዝ ጦር ጋር ህብረት አለኝ ብሎ በእምነት የወገነ ቢሆንም እንግሊዝ የገባችውን የአረቦችን ነፃነት ቃል ትጠብቀዋለች የሚለውን እምነቱን ከጊዜ በኋላ እያጣ መጥቶ ነበረ የእንግሊዝ የመስፋፋት ፍላጎቷ እየጎላ በመምጣቱ እና ከፈረንሳይ ጋር በሚስጥር ባደረጉት የፒኮ ስምምነት መሰረት ጥቅምት 12 1918 የእንግሊዝ ጦር ደማስቆ በመግባት ከተማዋን ለመቆጣጠር ችሏል በህዳር 21 1919 የፈረንሳይ ወታደር ጦሩን ይዞ ደማስቆ እንዲገባና እንዲረከብ ተደረገ ከዛ በፊት የኦቶማን ቱርክ ከወደቀበት ጊዜ ጀምሮ በእንግሊዝ እጅ የቆዩ ቢሆንም በህዳር 23 1919 እንግሊዝ ለፈረንሳይ ደማስቆን አስረክባ ወጣች ይህ ርክክብ የተደረገው ቀደም ሲል በፈጸሙት ምስጢራዊ ስምምነት እንጂ በጦርነት አልነበረ ምክንያቱም የእንግሊዝ የውስጥ ድብቅ አጀንዳ ተፈጻሚነት የሚኖረው ሀገሮችን በመከፋፈል በመለያየትና የየራሳቸው አስተዳደር በመሰየም እርስ በርሳቸው በማጋጨት ጤናማ ግንኙነታቸው በማፈራረስ ላይ በመሆኑ ነው በዚህ ምክንያት የፈረንሳይ ጥያቄ በስምምነታቸው መሰረት ሶሪያና ሊባኖስን ለፈረንሳይ ተበርክቷል ፋይሳል
ላለፉት 16 ወራት በሶሪያ ገዢ የነበረ ሲሆን በሶሪያ ምክር ቤት ንጉስ ፋይሳል ተብሎ በመረጋገጡ ምክንያት ፈረንሳይ በመቃወም ጦሯን ሰብቃ በጀነራል አጉሮ የሚመራ ላከችበት በኋላም ንጉስ ፋይሳል ወደ ፍልስጤም በነሐሴ 7 1920 ለመሸሽ በቅቷል شريف حسين النانوغوس فايسال سوريان النا ليبانوسن اندى منغست يغبو تنقال مولج عزقو بمكداد سيونا اويانن عزلو ماسفرون النا مادة راجوتون لما ساكات مرواروتون تايازو የእንግሊዝ ጦር ቅድስት ፍልስጤም ኢየሩሳሌምን የተቆጣጠረው ታህሳስ 11 ቀን 1917 ነበር። በጊዜው የነበረው ንጉስ ሁሴን ከእንግሊዝ ጦር ጋር ህብረት አለኝ ብሎ በእምነት የወገነ ቢሆንም እንግሊዝ የገባቸውን የአረቦች ነጻነት ቃል ተጠብቃለች የሚለው እምነቱን ከጊዜ በኋላ እያጣ መጥቶ ነበረ። የእንግሊዝ የመስፋፋት ፍላጎቷ እየጎላ በመምጣቱና ከፈረንሳይ ጋር በሚስጥር ባደረጉት የፒኮ ስምምነት መሰረት ጥቅምት 12 ቀን 1918 የእንግሊዝ ጦር ደማስቆ በመግባት ከተማዋን ለመቆጣጠር ችሏል። በህዳር 21 በዚህ ምክንያት የፈረንሳይ መንግስት ለማድረግ የነበራቸው ህልም በአውሮፓውያን ተንኮል ሳይሳካ ቀረ። ከዚያም አልፎ ሀገራቸውን በቅጡ እንዳይመሩ ተደርገው ቅኝ ገዢዎች ተረክበውታል። የአንድነት መንግስት ለመመስረት የነበረው ፍላጎት ከኦቶማን ቅኝ የነበሩትን ሀገሮች ለመከፋፈል ከህዳር 15 1915 ጀምሮ በድርድር የቆዩ ቢሆንም ስምምነቱን በግንቦት 1916 የመካከለኛውን ምስራቅ በአንድነት ይኖሩ የነበሩትን ሀገሮች ከሁለት በም ለመክፈል የተስማሙበት ስምምነት የፒኮ ስምምነት ተብሎ ይታወቃል። ዞን ኤ ወይም ዞን ሃ ሊባኖስና ሶሪያ ለፈረንሳይ የተከለለ ነው። ዞን ቢ ደግሞ ለእንግሊዝ የተከለለ ፍልስጤም፣ ዮርዳኖስና ኢራቅ ናቸው። ከልብ የነበረና ብዙ የተካሄደበት ቢሆንም እንግሊዝና ፈረንሳይ ዞን ኤንና ዞን ቢን በማለት ከፍለውታል። ዞን ኤ ለፈረንሳይ የተሰጠው ሊባኖስና ሶሪያ ሲሆን ዞን ቢ ደግሞ በእንግሊዝ ስር የቆዩት ጆርዳን፣ ኢራቅና ፍልስጤም ናቸው። የእነዚህ አገሮች አንድ መንግስት ለመመስረት የነበራቸው ፍላጎትና ጥረት በአውሮፓውያን ክህደት ገጥሞታል። ጥረታቸውም ሳይሳካላቸው ቀርቷል። ከዚያም አልፎ አውሮፓውያን ለራሳቸው እንዲመች አድርገው በድንበር ከፋፍለውታል። በፒኮ ስምምነት መሰረት ሶሪያና ሊባኖስ ለፈረንሳይ የተሰጠ ነበር። ሌላው ግማሽ ትራንስ ጆርዳን፣ ፍልስጤምና ኢራቅ ለእንግሊዝ የተሰጠ ነበር። ወደ ምስራቃዊ ሜሶፖታሚያ ሀብታም የዘይት ግዛት የሆነችው ሞሱል ወይም ኢራቅ በእንግሊዝ የተወሰደ ነበር። የኢራቅ የዘይት ሀብት ከዚያን ጊዜ ጀምሮ የምዕራባውያንን ትኩረት የሳበ ነበር። ሸሪፍ ሁሴንና ንጉስ ፋይሳል ቀደም ሲል ነፃ አረብ አገር ትሆናላችሁ ተብሎ በአውሮፓውያን የተገባላቸው ተስፋ ተሟጦ አላበቃም ነበር። ኢራቃውያንም በእንግሊዝ ቅኝ ግዛት መሆናቸው አልተዋጠላቸውም ነበር። በአንጻሩ እንግሊዝ ከኢራቅ ግዛት የምትወስደው ነዳጅ ለሌላው ዓለም ለመሸጥ መስመሯን ሁሉ አስተካክላ የፍልስጤም ግዛት የሆነውን የሃይፋ ወደብን በተለየ መልኩ ለራሷ የንግድ መስመር አውላዋለች። በሐምሌ 1920 ንጉስ ፋይሳል እንደገና የግዛቱ ምልክት እስከተደረገበት ጊዜ ድረስ በኢራቅ እንግሊዝን በመቃወም ላይ ነበረ። ይህ በኢራቅ የተቀሰቀሰው አመፅ እንግሊዝን እንዳይመቻት በማድረጉ እና ሰላም ስለነሳት እንግሊዝ እጅግ በጣም ውስን ስልጣን ለንጉስ ፋይሳል እንድትሰጥ አስገድዷታል። በግዛቱም የአረብ ነፃነት እንዳይጠየቅ እንግሊዝ አጥብቃ ትሰራ ነበረ። የተገባላትን ቃል ነፃ አረብ አገር ለመረከብ አረቢያን ብቻ ሳይሆን ሶሪያን፣ ኢራቅን ጨምሮ ነፃነታቸውን እንዲያገኙ እንግሊዝ ቃሏ እንድትጠብቅ አጥብቆ ይጥር ነበር። የሸሪፍ ሁሴን ህልም የአረብ ንጉስ በሐሸማይት እንዲመራ የነበረው ምኞት ከፍተኛ ነበር። ከዚህም ፍላጎት የተነሳ ልጁን አብደላን የትራንስ ጆርዳን ንጉስ አድርጎ ሾመ። የአሁኗ ዮርዳኖስ በዚያ ጊዜ ትራንስ ጆርዳን በመባል የምትታወቅ ነበረ። የድሮ ሳውል ደግሞ ስልጣን ከሐሸማይት እንዲወጣ ከሁሉም የአረብ ግዛቶች ጋር ግንኙነት ለማድረግ የሚጥር ሰው ነበር። አሁን የምናየው የአረብ አገሮች ንጉሳዊ ቤተሰብ ይዘት ከዚሁ ጋር ተዛማጅነት ያለው መሆኑ ነው። የኢየሩሳሌም አስተዳደር በእንግሊዝ በጸደይ ወር በ1920 ተመሠረተ። ይህ በሚሆንበት ጊዜ ፍልስጤማውያን በአስተዳደሩ እንዳይሳተፉ በእንግሊዝ መብታቸው ተገድቦ ከፍተኛ ክህደት ተፈጽሞባቸዋል። ይህም የሆነበት ምክንያት ሆን ተብሎና የእንግሊዝ ድብቅ ሴራ ለማስታካት የተጠቀሙበት አንደኛው መንገድ ነበር። ፍልስጤም የሶስት ሃይማኖቶች ምስጢራዊ ቦታ ናት። ይህም የእስልምና፣ የክርስትና እና የአይሁድ ናት። በወቅቱ ይሁዳዎች በጣም አናሳ የነበሩና እስላም ብዙሃን ሆነው የነበሩባት የተቀደሰች ምድር ናት። በባልፎር ስምምነት መሠረት የይሁዳዎች ፍልሰት
فلسطين بروان كفتان بريتك بلتشاتشو بتيلا بيب سنة أسرازتاي متو هايامست سيون أويان فيستبال بإنجليز دقاف بتدرق بتوق يفلسطين وقنا هون تولو تقدبو بمياسو يتنسى فلسطين وان لا يترقاق قم ماقلل ناكيدات بمفتصا مكنيات وانا يك الرانيوش مباباس مسارتونا عروش بتعمت أنكارا مكنيات يالا تشو مهونو متاوق بيونم طلو الجيك دا كاما يهزب قنينيوناتنا راسا تشون قفتا ودفيت آيوتوم عينا قروم نبر سيونا ويان دقمو بابزانيو كاوروبا قروشنا أمريكا وست كفتنيا كتر يالو يهودا ويان مهبرا سبب منورونا يالا تشو قنينيونات كاروبوشو يتشالب مهونو الجيك دا كاما مكنيات نوراتشو بتعم كفتنيا ملاسنا قفيت وشات قطفت يمولابت propaganda نبراتشو. سيونا ويانن بهايانيا وكفل زمن كفتنيا يونه بانجلزينا بفرنسا يتاقزة يهزب قنينيونت سرا سرطوال. عربو تشوغن بمريتاتشو سرطو كمنور وچي ليلاتون كوليميا وكوتنا قرال نبرا. يهوداوي بايتسمان بهلاوي نبراون قفيتنا كسكسا زمناوي لمادرق بزومو كروال. بزيم مكنيات بمدرق اللاتشو يغنزب رداتا سدتانيا سيونا ويان تكيت مريت كفلستيما ويان برکاش مغزاتنا لسیونا ویان ماستلا لف چلوان. و تمساسای یه سدتنیا سیونا ویان سلام لمتبک سیبال یه دینه نتبک انا پولتیکاوی گفی تیمی درگ درجیت که انگلیزن نا کفرنسای منگست بمردات کالما کف سیونا ان درجیت بمتاگز باچر گزیو ستیش برتنیا بودرن بمستر تدراشتو سوات متو همساشی بلا یمیونو فلسط امایوان عربو چن الجيك بتعم أنا سالوهنو سدتن ياسيونا ويان مريتاتشون بهاي ليالي فلاغوتاتشون اندي لقو تدرقوال. يا عرب ما هبرساب فلسطين يقفو هلو ما صرفيونوال. فلسطين موش اغاراتشون يراساتشو ادرقو اندياغو التفك ادلاتشون. مريتاتشو تكفلومي هون بمولو لا دي سدتن يوكين دي ستن بلي تدرقو. يهي فلسطين قداي بمان نيو ملكو كما كاكل نيو مسراك كالوت قداشقار يتايا زمال نبرن. يا أوروبيان في اللاغوت بروغرامنجي كبال فورس من منت كتدرقه كتكي تامتات بوهلا باسرازتين متو هاي عمس يا أوروبيان سدة تنيوش يفلسطين مدر لاي تايتو بمماي تاوكونيتا مسفرون تايا يازود هلوم يتدرقه سفرا منم ماينة تقاوي نتيال نبرو نبر يبال فورس من منت بانجليزنا بسيونا ويان درجيت وكيل أما كاينت با ويست منستر بمستر يهودان استدادر لما مسرات يتدرقون. إبال فوروساني لإنجليز وانناونا تلقو تاريكاوي ستاتونو نسكاون درسي إنجليزن پولتيكنيوش إياشماك كاكاچو يگنيال. بتاريكم بتكور مزقب تمزقبو تكمتوال. يهنجليز يسعوناوي بيهرتان ينتنا بفلسطين بقرو اندكوم عدرقالج. كتورنتو بوهالا إنجليز يترفتشو عندم تكمال نبراتم. كسيت عناوي تنقل في اللاغوتاتشو إركاتا وجي عندم تكم على غنيتشن وينم دقمو يا عالم سلام عندن يو كانسر مهوناتشون بماسر جارغاكتو كماس كمتاتشو وجي يا غنيتين لهم يهودا استدادر اسك اسرازتين متو عربا سمنت اسكي مسر الدرس سدتن ياس ايوناويان بانجليز جانتل اسر طبق اي درق اللاتشونا يتاقزون ببرا بانسارو زاري ابارتايد يسرائيل شبرتنيا منغست بفلسطينيان لا يمدرغون يقفنا يماساكك سرا هلو مقدل ماسر ماسكايت ما فناقلنا اتقالا يديابلو سرا هلو بانجليز وتادرو تشفصو نبر بتلاي ب 1930ዎቹ انا ب 1940ዎቹ يجرمن نازي بيهوداوچ لا ياسرفو تقات مسرت تدرغو يهوداوچ ود فلسطين مريت يمدرغوتن فلسط بجوغو فطان انديون ادرغوتال የነዋሪ የፍልስጤም መብት ደግሞ በጅጉ የተረገጠና የተጣሰ መከራውና ስቃዩ የበዛ ሆነ። በአረቦች በሚደርስባቸው ጥቃትና በደል የተነሳ ብዙ የማይባል አጸፋ መመለሰች በጀመሩበት ጊዜ ረዘም ላለ ጊዜ ሲደራጁና ውስጥ ውስጡን በእንግሊዝ ሲሰለጡና ሲታውጡ ቆዩ። የጽዮናን የሽብርተኛ ቡድኖች አማካይነት በእንግሊዝ ሽፋን ሰጭነት ፍልስጤም ላይ በስፋት ጥቃት ማድረሱን ተያዙት። በርካታ የፍልስጤም ዜጎች በሀገራቸው ለመረሻን በቅተዋል። በዚሁ ምክንያት በግልባጩ የፍልስጤም ዜጎች ለስደት መዳረግ ጀምረዋል። የጽዮናዊ አስተዳደር ለመጀመሪያ ጊዜ በ1948 በፍልስጤም ምድር ላይ ተመሰረተ። ይህ ሁሉ ደባ ተንኮልና ሸፍት በእንግሊዝ ምህንድስና የተመራ ነበር። እንግሊዝ ሁለት አይነት መልክ በመያዝ መርዝ የተቀባ መፍቴ በማቅረብ ተንኮል የምትታወቅና
لزیم سراغ منم مای وده در اتاقرن دمون آمدن کندنیا علم تورنت بفیت عربوش به تورنت و عبراتن دیسلفون نه کتورنت و حالا نسان نتاشون دم متصد کاله گباش بیونم کتورنت و ماجست جمروی عربوش نسان نت و دگون نب متو یتیون آویانن پروجکت به مسفتم عربوشن به مقدار یکر مای بالتن ی تاریخ سرت هون بلافت سمالج یزیم سرت از کاندرس علمن مرزون ناکسلو یالمن مفتی از کم توتال. یه بزرگ یه گوش است که اگر الکیتن دیفت سمت رکول، منم ماین تگاوی نتیلیلا و یمرت وررا به فلسطین لای، آهنم درس. یه تله رگه کنیل. یه گف عینا تو چلو. یه تکو طربتی کنیل. مگر صندمی تایی و یارب اگر چند مرکف هفله اصفال لگبت مکنیت، کامه جمرای سویونا و است در لما مسرت تاسو. یه تله رگنا. تاده یه سرینی نتن نه تون کل سیرا. باید واه عرب اگرچه بزوی تایی مسلم نبر. مگر ناتو انگلیسی هچ دبک اجنده چون لمس فتصم کمیت دکم بات منگد وان ناو چویه دیپلماسی کت فتاچوسیون لیلانیاو لمری هچ گپو مدلیا یوشت تصفیه به مستثنا. لیلانیاو زده چو بوت تدرای هایل به متکم به مقدل نب ماسکدل وینم به ماسفراراتنا. سریم درسیم من نایو مکا کلنیاو مسرک چگر سکوکا چفچفان نظر مطفات انگلیس با اندنیو علم تورنه تفت سمچو خولت ملکیالا بازو تنکولوان فیهم انگلیس الکیدان نکردت بمبالی تاوگل یه مجمعه او یهود سفاریو چود فلسطیم امتو باسراسمنت متو سمانه اولتنو یه متو باتم یتشاله نورو هویتن دینو راچو سیون لیلانیو مکنات لیلو چه یهود او انزمدو چاچو فلسط لماستکا کل نبرم بگزیو یه فلسطیم هزبو بزات انگلیز وچ گودای مسرابیت یهودا ماهبر سبلا یه نبرو امنت کجمت بلا یه نبر. یهوم با پلیتیکاولا یه نبر آچو هایل به نقد نابهاب تاچو یه نبر آچو جمت ملا مالت نم. هفزانیا از یوناویان فتاری اندالله ایام نم. نگرگن فلسطین مرت فتاری گال کفتول نالبلو راست آچو تکم نه یه پلیتیکا فجوتا عولو تای. باس راست ایم تو اس راست دست فرانسه این نه انگلیس بر راچون زکت او به میستر سوم منت ادرگوار. یارب گذاشت و چین کهولت کفلو زون A یه فرانسه ایشون زون B انگلیس سیادرگو وان نوالام آچو یه اتومان ترکایل سلونه باچو یه مجمع مره ولاما اتومان ترکن ماشین نفیچانه بر. لذیم اتومانی ور راچون اگرچه به من نیوم منگد مسلک کن ن. یه راست چون یک نیگذاشت اس فاوتو میازن بر. مزیوم مکنیت نو یارب گذاشت و چین نسان نتاشون انسات آچوالن، آتومان ترکن ابران نوگا به مالت گنبار مفتاره چالود. یارب مروچم نسان نتاشون نگذاشت آچون، اسکاس کبر ندرس چگریلون به مالت کنگلیز گرلم اتبابر نه لتورنات یه وکوت. عربوچم انگلیز نامنو نه تصفات لو با آتومان ترکلای زممت و بچون. یه فایسال نه شیخ حسین تور به جگوی آتومان تور تو وقت آچون. بازی مکنیت انگلیز نه فرانسه تور کت اورنت سات کم مگه دنو نبر مکنیاتم انگلیس اورنت با عربوش تکششالای سلته و توتنه عربوش چین اورنت که اتومان ترکیار یاد رگویال نبر انگلیس تشکر دادم بگن یسوس باین نبندش هم تو هفتمی هنات چون ایراک نیازه چون عربوش که اتومانگار بت اورنت راست چون تمدو یا نبره با منو انگلیس دبک اکایدیاله منم چگر نبرد ساکلات یه میستر کد کولت اورنتوش انگلیس ندین واتن. هندنیا و کوتومان ترک تورنت. هولتنیا سوئیس باین نه ایراکن بعضو گزه منم ماینت هایلال گتما چون. مکنی اتوم یارب تور کوتومان کنی گزوش کاری فلم سلنه برانو. عربو چی می انگلیز تور آبرو اچو یال مسلو اچو ینه بره بیونم. اونه تاوگن اندزال نبرم. یوتومان ترکن توره گتموت بچه چو نبر. پنسارم هولتی عرب بوتاوچ انگلیز یال منم گرگر لکو تاتر اچو شلوان. هاون بر تکدس اچو یه فلسطین گزات مدر با کفاهونه تایت اورمیدای هونه چگر به فلسطین وچ یمن اورمبت نه به سیونان وررا نه مسفافات وراری یتوترچو یی فلسطین مدرنات انگلیز فلسطین لو 3 10 عامتات گستالچ یتبابرت منگستات یهودا منگستنا یا عرب منگست ادرگو کفلواتل تلقو ی اکسودس مرکب یهودا سدتنیوچن یزو حایفا بدرسه گزی هگوت فلاشوچ بموناچو مکنیات مرکبون اندیقوم اسگددوت نبر یی مرکب حگانا مرکب لیوسومو اکسودس از رازتان یارباولت تبلویت سیمن نه یازوم یهودا که هولوکست چفچفای ترفو یهودا ویان بکتر امستشی یهودا وی سدتان یوچی نبر یه موده فلسطین سیمتو منم اینه تگاوی نتیلی لاچو نبرو بزیه گوت فلاشوچ مکنیات بتفتر گچه تیتنسا هلتو مگونوش لای گوداد درسول
በዚህ ጊዜ የደረሱትን የይሁዳ ስደተኞች ፈላሾችን መንግስታት አልተቀበሏቸውም ነበር። እንግሊዝ የይሁዳ ግዛትና የአረብ ግዛት ብላ መክፈሏ ፈጽሞ ተቀባይነት ያለው አልነበረም። ያም ሆነ ይህ በተባበሩት መንግስታት በእንግሊዝ አማካይነት በቀረበው የመከፋፈል እቅድ ድምፅ እንዲሰጥበት ተደርጎ በእንግሊዝና አጋር አገሮቿ ቅስቀሳና ግፊት አማካይነት 2/3 ድምፅ በማግኘት በማለፉ የተነሳ በኢየሩሳሌም ከፍተኛ ተቃውሞ ለሰልፍ በመደረጉ በአረብና በአይሁዶች መካከል ግጭት ተፈጥሯል። ከዚያም በይሁዳ አስተባባሪ ወኪል ቢሮ ላይ በተጠመደ ቦምብ 7 ይሁዲዎች ሲሞቱ ከመቶ በላይ ጉዳት ደርሷል። እስከ ራዜ ድረስ ያለው ጦርነት በእንግሊዝ ቀስቃሽና ግፊት የቀረበው የፍልስጤም መሬት መክፈል ጊዜ ጀምሮ እየተደረገ ያለ ነው። በእንግሊዝ የተጫረውና በተንኮል የተተበተበው እቅድ እስከ ዛሬ ዓለምን ሲያተራምሳት ይገኛል። አብዱል ከድር አልሁሴን እየተመሩ ከየገጠሩና አካባቢው አረቦች ወደ ቴል አቪቭ የሚጓዘውን አቅርቦት በማገድ በህብረት ተቃውመዋል። በወቅቱ በእንግሊዝ እርዳታ የተመሰረተው የይሁዳ ወታደሮች ዋናው ስራው በኢየሩሳሌም ለሰፈሩትና የይሁዳ ስደተኞች አስፈላጊውን አቅርቦት ማቅረብ ነበር። ይህም በአጀብ የሚተላለፈው ኮንቮይ ህጋዊነት ያልነበረው በመሆኑ በየጊዜው ደፈጣ እየተደረገበት ጉዳት ደርሶበታል። በዚህም የተነሳ ጽዮናውያን ከፍተኛ የምርት እጥረት ገጠማቸው። ይህ ጦርነት እየተደረገ የነበረው በቴል አቪቭና በኢየሩሳሌም መካከል በሚገኘው ጎዳና ላይ ነበር። ይሁዳዎች ይህን መንገድ ለማስከፈት ልዩ የሽብርተኛ ብርጌድ መሰረቱ። ይህ ልዩ የሽብርተኛ ብርጌድ መንገድ ማስከፈት ብቻ ሳይሆን በዚህ መንገድ ጥግ ጥጉን የሚገኙ የነዋሪዎች መንደር በሙሉ በሙሉ ማውደም ወይም ማጥፋት ነበር። በዚህም ጦርነት ላይ ስመጥር የነበረው የፍልስጤም አስተባባሪ መሪ አብዱል ከድር አልሁሴን ተገደለ። አረቦችም የመልሶ ማጥቃት በማድረጋቸው የይሁዳ ልዩ የሽብር ጦርን ጠርገው በማስወጣታቸው ለይሁዳዎቹ ጥቁር ቀን ብለው እንዲጠሩ ተገደዋል። ይህ ጦርነት የተደረገው በጽዮናዊ በተደራጀው ልዩ የሽብርተኛ ኃይል ብቻ ሳይሆን በእንግሊዝ ጦር በምስጢር እገዛና አመራር ጭምር ነበር።